ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱም ታላቅ ይሆናል የልዑል ልጅ ይባላል ጌታ አምላክ ያባቱን የዳዊትን ዙፋን ይሰጣዋል በያዕቆብ ቤት ላይ ለዘላለም ይነግሳል ለመንግስቱም መጨረሻ የለውም ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው ማርያምም መልአኩን ወንድ ስለማላውቅ ይሄ እንዴት ይሆናል አለችው መልአኩም መልሶ እንዲህ አላት መንፈስ ቅዱስ ባንቺ ላይ ይመጣል የልዑል ኃይል ይጸልይልሻል ስለዚህ ደግሞ ካንቺ የሚወለደው ቅዱስ እግዚአብሔር ልጅ ይባላል ካለ በኋላ ለዚህ ጉዳይ ኮንፈርሜሽን ከፈለክሽ እነሆ ዘመድሽ ኤልሳቤጥ እርሷን ደግሞ በእርጅና ወንድ ልጅ ጸንሳለች ለርሷ መካንት ባል ነበረችው ይሄ ስድስተኛ ወር ነው ቁጥር 37 ለእግዚአብሔር የምሳነው ነገር የለምና እስቲ ቀኝ ከፍ አድርገና ለእግዚአብሔር የምሳነው ነገር የለምና ሐሳቡ አንድ ነው አላማው አንድ ነው እሱ ያለው ቃል ያዙ እኔ ግን እንዲህ በሚል ሐሳብ ይቀጥላለሁ ለእግዚአብሔር የምሳነው ነገር የለምና ጉባኤ ቀኙ ከፍ ያርግና ለእግዚአብሔር የምሳነው ነገር የለም ድገሙና ለእግዚአብሔር የምሳነው ነገር የለም አሜን አሜን ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች እሺ በዚህ ጉባኤ ውስጥ ጌታን የሚወድ ሰው እጅ ያሳየኛል አውርዱም እግዚአብሔር አንተን ታማኝ ሰው አድርጎ ቢቆጥር ከዚህ በኋላ ለጌታ መሆን የሚፈልግ ሰው ካለ እጅ ያሳየኛል እኔም ሰው ብሎኝ ጌታ ከተቀበለኝ ከዚህ በኋላ ታማኝ ሆኜ የምር ሰው ካለ እጅ ያሳየኛል አውርዶሽ ሃሌሉያ እሷ እናቴ ናት አሜሪካን አመትኖረው ስለሷ ጌታ ይባረክ በጣም የምወዳት እጅግ በጣም መልካም የብዙዎች እናት ናት እቺ ደግሞ ታላቅ ልጅ ናት ማሚ መቼም አሁን ከዚህ በኋላ ብላ ትወልደው ልጅ አይታሰብም በሷ እድሜ እሷ አላገባችም ልጅ ናት መላኩ መጣና እንዲ ነው ያለው እንዲ ቆሞ ትወልጅ ያለሽ አላት ኮምበስ በእንዚ መጣና ለአሮጊቷ ትወልጅ ያለሽ አላት ላላገበች መጣና ትወልጅ ያለሽ አላት እሷም ደነገጠች አርጅቺ ያለው እንዴት ከዚህ በኋላ ሊሆን ይችላል አላገበም እንዴት ሊሆን ይችላል አሮጊት ያላገባች ተደርጎ የማይታወቅ ነገር ግን መልአኩ ያለው ለሁለቱም አንድ መልስ ነው ለእግዚአብሔር የምሳነው ነገር የለም አሜን በዚህ ጉባኤ ውስጥ ጊዜ አልፏል ዘመን አልፏል ሰዓት አልፏል ከዚህ በኋላ የምልሰው አለ ገና ልጅ ነኝ አልተማርኩም በአባቴ በእናቴ የኔ ንግግር የምልሰውም አለ እግዚአብሔር ለልዩ ዓላማ ለማድረስ ለእግዚአብሔር የምሳነው ነገር የለም አሜን ዓለም መማሪ አይከለክለውም ብዙ ዓለም ሆኒ አይከለክለውም ከገጠር ስለመጣ አይከለክለህም ቀኝ ከፈርግና ለእግዚአብሔር የምሳነው ነገር የለም አሁን ይሄንን ቃል እኔ በመልእክትና በጸሎት አሁን አመገልጣው ግን ስሙኝ ለአሮጌትም ለወጣትም እግዚአብሔር ይችላል እኔ ዛሬ እንዲህ መናገር ፈልጋለሁ
ከዛሬ ቀን ጀምሮ ጌታ እግዚአብሔር ያለ እድሜ ያከብራቸዋል። ቀረ የምትለጉት ሁሉ ይስተካከላል። አመት እየጨመረ ሲሄድ ከዚህ በኋላ እግዚአብሔር እድሜን ሁሉ ያድሳል። ገና አቅም ታገኛላችሁ። ለዛ ኮነ እነዚያ ባሮች እንዲያሉ እንዲቆሙና ዛሬም ጉልበታም ነኝ አለ። እስኪ ቀኝ ከፈርግና ዛሬም ጉልበታም ነኝ በልሲ። ድገሙ ሰይጣን ግራ ይግባ፣ ዛሬም ጉልበታም ነኝ በልሲ። አንደ አቅሚ በበሽታ አይበላም፣ በዛ አይበላም። እግዚአብሔር ካንተ ጋር ይሆናል። በኢየሱስ ሆነላችሁ። እኔ አንተም ቢሆን እንደዚህ ሆኜ አሁንም ጉልበታም ነኝ። ግዴን ድገም፣ አሁንም ጉልበታም ነኝ። አሁንም ጉልበታም ነኝ። ሃሌሉያ አሜን። እንዳሰማ ዋጋ የለም፣ አቅም የለም፣ ጉልበት የለም። ጊዜ አልፏል፣ ሰዓት አልፏል። ከዛ ወጣ። ከእንግዲህ በኋላ እንዳሰማ የሰራዊት ጌታ እግዚአብሔር እድሜን ሁሉ ይቀይራል። አሜን። ታሪካችሁ ሁሉ ይቀየራል። አሜን። ቀኝ ከፈርግና ዛሬም ጉልበታም ነኝ። ዛሬም ጉልበታም ነኝ። ድገሙ፣ ዛሬም ጉልበታም ነኝ። ዛሬም ጉልበታም ነኝ። በኢየሱስም ሆነላችሁ። አሜን። ተባርካችኋል። ለእግዚአብሔር የምሳናው ነገር ማይቢ ዛሬ ብርቱ ከሆናችሁ አሁን ስለማገለግል እንዲል ሊሆን ነው። እኔ ወልቂጤ ዛሬ መጣሁ። ማይቢ ከዚህ በኋላ ከአንድ ቀን ከሁለት ቀን በኋላ ይመለሳለሁ። አንተ ነህ እዚህ የምትቀረው። አሁን ለአንዳንድ ሰው አሁን ሲጸልይ ከአምስት በኋላ መጸለይ ጀምራለሁ። አሁን ሲጸልይ በፍጹም የማይመስል ነገር፣ ካንተ ጋር የማይሄድ ነገር፣ አስበህ የማታውቀው ነገር ዛሬ እግዚአብሔር ይናገራል። እንኳን ለሰዎች አይደለም ለአንተን ጭምር ጥያቄ የሚያመጣ እንዴት የጉደል ሊሆን ይችላል የሚያስብል ኢየሱስ ጌታ ነው። ዛሬ እንዲህ በቃል አወጣለሁ። ወዲያውለ ያሰብከው ቦታ አይደለም፣ ያላሰብከው ቦታ እግዚአብሔር ያሻግርሃል። ለልዩ ዓላማ መርጫ አለው። ታሪካችሁ ሙሉ ይቀየራል። ኃይላችሁ ሙሉ ይታደሳል። በኢየሱስ ሆነላችሁ። ያውላችሁ ከባድ ጊዜ ነው። ያላገባች አንድ ሴት አርግዛ ብትገኝ በሳቱ ከባድ ወንጀል ነው። ይሄን ማርያም ታቃለች። ትወልጅ ያለሽ ወንድ ስለማላውቅ ይሄ ጉዳይ እንዴት ሊሆን ይችላል? ግድ የለሽ መንፈስ ቅዱስ ይመጣል እና ይሆናል። አንዳንድ ጥያቄ ጠየቀች። መልአኩ አንዳንድ መልስ መለሰ። ከአቅሟ በላይ ሲሆን እንደ ቃልህ አለችው። ሌላ ጊዜ የተቀባ ሰው መጣና ሲሞን መቶ እንዲህ አላት። ስምኝ አላት። ዝም ብለሽ ትወልጃለሽ ተብለሻል፣ ታረግዣለሽ ተብለሻል። ይኸው በሆድሽ ልጅ አለ። በዚህ ልጅ ምክንያት ስምሽ ይጠፋል። ነገ በፊትሽ ይሄ ልጅ ሌባ ተብሎ ይሰቀላል። ነገ ይገረፋል። ስምሽ ይጠፋል። ይቅርብሽ። ይህም ብሎ የምናገረው የተቀባ ሰው ነው። ነቢዩ ነው የምናገረው። ማርያም እንደ ቃልህ ያለችው ማለት ነው። ኢየሱስን የመሰለ ጀግና ትወልጃለሽ ለሚባለው ለትንቢቱ ብቻ አይደለም፣ በዚህ ልጅ ምክንያት ዱላ ይመጣል፣ በዚህ ልጅ ምክንያት ትዋረጃለሽ። ይሄ ልጅ ነገ በፊትሽ ሌባ ይባላል፣ ወንበዴ ይባላል። ይኸው ስም ያንን ጭምር ይቀበላሉ አለችው። ዛሬ ከእኔ ጋር ቀጥታ ሪሌሽን ላለው ሰው ለሁሉ ሰው እንዲህ ይሆናል። በዚህ ማታ ጸጋ ኢምፓርት ይደረገ ባህር ዛሬ። አሜን። ጸጋ ሲመጣ ጸጋ ብቻ አይመጣም። ጸጋ ከመጣ አቧራ ይነሳል። አሜን። ጸጋን ወዶ አቧራ እንቢ ማለት አይቻልም። ቅባቱም ያገኝክ። አሁን ስትቀባ ቅባቱም ብቻ አያገኝም፣ ዱላም ጭምር ይነሳል። ቅባት ይምጣ እንጂ የፈለገ ዱላ ይምጣ የምር ሰው እጅ ያሳየኛል። ትፈልጋላችሁ? ትፈልጋላችሁ? እንደ ማርያም ኢየሱስን ይወልዳለሁ ትቀበላላችሁ? አዎ። ሲሞን መጥቶ አረ በዚህ ልጅ ምክንያት ስምሽ ይጠፋል ትቀበላላችሁ? አዎ። አምላክን እግዚአብሔርን ብትሰማ፣ አምላክን እግዚአብሔርን ብትሰማ፣ ከዛሬ ማታ ጀምሮ እግዚአብሔር ከሰማችሁ በምድር ላይ አሉ ከተባሉ ከየተኛው አሕዛቦች በላይ እግዚአብሔር ከፍ ከፍ ያደርጋል። አሜን። እግዚአብሔር ከፍ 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 ያደርጋል። አሜን። እሱ ከዚህ በኋላ በሰንደ እግዚአብሔር ይሰማል። እንደ ቃሉ ይወጣል። እንደ ቃሉ ይገባል። አንዴ ቁጭ በሉ እስኪ።
አሁን የማሮ አንድ ነገር አለ ዛሬ ሁለት ጉዳይ ይሆናል ቅባትና ዱላ አንድ ላይ ትቀበላለህ ቅባትና ዱላ አንድ ላይ ትቀበላለህ ዛሬ ኃይል ታገኛለህ አሜን ዛሬ ክብር ታገኛለህ አሜን እሄ ሊመጣ ያለው ክብር ሌላ ጉዳይ ሊያነሳ ይችላል ግን ትቀበላለህ አሜን ከዛሬ ቀን ጀምሮ አሁን በሚታገኘው በዚህ ቅባት ምክንያት አንዳንድ ሰው አባቱን ሊያጣ ይችላል ወንድሙን ሊያጣ ይችላል የመስሪያ ቤት ጓደኛን ሊያጣ ይችላል ባል ሚስት ሊያጣ ይችላል ዘመዶችን ሊያጣ ይችላል በኢየሱስም ሆነላችሁ አሜን አሜን አትሉማ ቁጭ በል ተባረካችኋል ግሩሜ ቆም ልጅ ጋር ስሙኝ ጴጥሮስ እንዲህ ነው የሚራመደው ሲራመድ አይታችሁ ከሆነ ጴጥሮስ እንዲህ ነው የሚራመደው ጠዋት እንዲህ ማታ እንዲህ ይላል እንዲህ እንደ ሸንበቆ የሚሆነው እያየ መቶ ኢየሱስ እንዲህ አለው ኢየሱስ አንተ አለት ነህ አለው አንተ ምንድን ነህ አንተ ምንድን ነህ ሰውየው እንዲህ ነው የሚሄደው አሁን ይክዳል አሁን ጌታ አሁን ይክዳል አሁን ጌታ እያወቀ አንተ አለት ነህ በአንተ ቤተ ክርስቲያን እያወቀ ነው ያለው ከተወሰነ ጊዜ በኋላ ጴጥሮስ ሐሳቡን ቀየረና በሁለትና በሶስት ሰዎች ፊት ኢየሱስን እኔ ሶዮ አላቆም ብሎ ክዷል አላቆም እኔ በፍጹም እኔ ሶ አላቆም ብሎ ክዷል ከዛ ቀን በኋላ ግን የሚያቆ አንድ ነገር አለ ከዚህ በኋላ ኢየሱስ ድጋሜ አያናግረኝም በሰው ፊት ክጅ ያለው አላቆም ብዬ ያለው በፍጹም አያናግረኝም ብሎ ይያለ ከትንሣኤ በኋላ ተመልሶ መጣና እንዲህ ነው ያለው ከዛሬ ጀምሮ የቤተ ክርስቲያን ዋና ሐዋሪ አድርገ ሾም ያለው አለ አሜን እዚህ ቦታ ላይ በጌታ ለመሆን ያፈረ ሰው አለ ዛሬ ተቀባለ የሰጋ ሰው አለ የፈለገ ይምጣ እንጂ በዚህ በትንሽ ሰዎች ፊት ዛሬ ተቀባላችሁ አሜን በዋና ሰዎች ፊት ጋር ታገለግላለ አሜን እግዚአብሔር ካንተ ጋር ይሆናል አሜን በኢየሱስም ሆነላችሁ እና የካዳን ሰውዬ አሁን ወደዚህ ቦታ እየመጣው ወደ ቢሮ ገብቼ ጸልያለሁ በእግዚአብሔር ለመሆን እየፈራ ጸንቶ ለመቆም የሰጋ አንዳንድ ሰዎች ዛሬ ማታ ወደዚህ ጉባኤ እንደገባችሁ ጌታ አሳይቶኛል አሁን ግን እንዴት ሊሆን ነው አንዳንድ ሰው ለቤተ ክርስቲያን ዋና ሽማግሌ ሆኖ ይሾማል ዋና ነቢ ሆኖ ይሾማል እግዚአብሔር ካንተ ጋር ይሆናል የጌታ መንግስት ያገኛችኋል እነንም ካልክ አው አንተንም እግዚአብሔር ለክብሩ ይሾማል በኢየሱስም ሆነላችሁ ይሄ ብቻ ሶስተኛ ነገር ከዛሬ ማታ ጀምሮ ማንንም ካንተ ጋር እስከማይጣላ ድረስ የራሴ የምትለው ጉዳይ እግዚአብሔር ወደ እጃችሁ ያስገባል በኢየሱስም ወደ እጅሽ ይገባል እስቲ ነገር ይበልሲ ከዚህ በኋላ እየበዛ ይበዛል ድገሙና እየበዛ ይበዛል ድገምና እየበዛ ይበዛል በዙ ጉባኤ ውስጥ ሲንታዮ በቀለ ለሰና መጸልዮ እንዴት ነው ልጅ ቶሎናሽ ለጌታ ክብር ፈጽሞ ተባርካል ያው ይሳካለ አንድ ሰው ቀኙ ገፍ ያርገና ለእግዚአብሔር የምሳው ነገር የለም ድገሙና ለእግዚአብሔር የምሳው ነገር የለም ለእግዚአብሔር የምሳው ነገር የለም አንዴ ቆም ልስቲ እንዴት ነው ይልኝ እሺ እኔ ያልኩ ቃል ድገማው
ለእግዚአብሔር የምሳነው ነገር የለም በልሳን ለእግዚአብሔር የምሳነው ነገር የለም ደግምስ ያን እግዚአብሔር የምሳነው ነገር የለም ኩላሊት ያማል አያመም ያመኛል በጣም ያማል በጣም ያመኛል በአንድ በቀኝ በኩል ያማል አ ባለቤት እዚህ አለች የለችም ቤት ናት ቤት ናት አ የዛሬ አመት ልጅ ይዛችሁ አዲስ አበባ እንገናኛለን ይጨበጨባለ ጌታ ሃሌሉያ ታሸማ ስለዚህ ጌታ ይሄ ጉባኤ ሁሉ ይያየክ አንተ እንዴ ይያየክ እንደዚህ ወኘነ ማውራክ አሜን ልክ የዛሬ አመት ጤነኛ የሆነ ልጅ ይዘ አዲስ አበባ እንገናኛለን አሜን ኢየሱስ ጌታ ነው ራንዳ ማሳማቀላ ባጃና ማንደው ትልቁት ያቀ ልጅ ነው አይደለም ትልቁት ያቀ ልጅ ነው ወይ ልጅ አይደለም ትልቁት ያቀ ልጅ ነው ሰላም በለይና እስለ ስገታ ልታ ቆም ልጅ እና እዚህ ጋር ነው ቶሎ ብለ እንዴት ነው ልጅ በዚህና እስለደታ ለልታ ይሰማ ሃሌሉያ ነገር ይቀየር ቀለም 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 ባለቤትና ባለቤትና የትና ሷው እዚህ ነው እዚህ አለች ውጪ ነበርሽ ቀደም ከግቢ ውጪ እዚህ ግቢ እዚህ ነበርሽ እሺ ልጅ ውለት አሜን ልጅ አይምትፈልጉ አይደለ ያው ልጅ ውለት አሜን ቀጥሎ በክብር አቆማለሁ አሜን ኃይል ሁሉ አዲስ አለው አሜን እኔ ካንተ ጋር ይሆናለሁ አሜን እድሜ ሁሉ ያማረ ይሆናል አሜን ሮጠ እስከ ዛሬ ደክመ ያላገኛ ወደ ሁሉ ወደ ይገባል አሜን ሁለታችሁ ልጅ ይዛችሁ ነው አሜን ቻው ቻው ወጀቦ ለመንገፋኝ አለ ለምፋኝ ባበሉ